かて一る身に甘くは。あんたすめ最、ウシャタン、最短、ウシャタンこさえしょ。ありがとうじゃなくて、ありがとうじゃなくて、あんたもしゃだ。ልዩ ውበት እኮ ነው ያላት። የኔ ቆንጆ አበባ በጣም አፈቅርሻለሁ። የኔ ወርቃማ አበባ እዩ ፈገግ አለች። ለከናን ፈገግ እያለች ነው። ለኔ እየሳቅሽ ነው። ለኔ እየሳቅሽልኝ ነው ውዴ። እኔን እያየሽ እኔን አበባ እንዴት ታምራለሽ። በጣም ቆንጆ አይኖች እኮ ነው ያሉሽ። ጌቴ ወይዘሮ መሬ መታለች። ለአንቺ ህይወቴን እሰጥሻለሁ። ወንድሜ ወንድሜ ምን ሆነሃል? መሪያም አበቃልኝ። በቃ ወይኔ መሪያም አበቃልኝ። መሪያም አለቀልኝ። እና ትልቁ ቤት ውስጥ ምን እየተካሄደ ነው? ያ መህመት የሚር ምን እያደረገ ነው? የኔ አበባስ እንዴት ናት? የኔ አበባ የኔ ትንሽዬ ቢራብሮ እንዴት ናት? ደህና ናት ወይ? ፈጣሪ ድረስልኝ ወንድሜ። አረ ወደ ራስ ተመለስ። አንተ እኮ ታላቁ ከናን ነህ። ይህን ረሳው እንዴ? ምንድን ነው እንደ ህፃን ልጅ የሚያነፋርቅ? እባክን ተረጋጋ። አበባ የለችም እኮ መሪያም። አባረርጅ እና ልታይኝ አትፈልግም? ካለሷ እኔ ግማሽ ሰው ነኝ መሪያም። ካለሷ ጎዶሎ ነኝ። ካለሷ ጠፋለሁ። እኔ ካለሷ ስጎ ካለ ቲማቲም እና ሽንኩርት ማለት ነኝ መሪያም። እኔ ካለሷ ድንሽ በስጋ ግን ካለ ስጋ ማለት ነኝ። እኔ ካለሷ የሚጥም ዶሮ ካለ ዶሮ እንደ ማለት ነኝ መሪያም። እኔ ካለሷ አጥንት የሌለው ክክል ማለት ነኝ መሪያም። መሪያም ግራ ገብቶኛል መሪያም። መሪያም የሁሊያ ፍቅር በጣም ጎርቶኛል መሪያም። መሪያም ግራ ገብቶኛል። በቃ
የምንን ነገር ስማኝ። አሁን እንደማይ በብዙ ነገር ተጨንቀሃል። እነዛ ታይኖች በድጋሚ ቤታቸው በጨራሽ አያስገቡም። ስለዚህ ራስን በማይሆን ነገር አታስከፋ። አቶ መመት ሚር በድጋሚ እዛ ቤት እንድትገባ አይፈቅድልም። እኛን ራስ እኮ ተፍራክ እስከሚሻለው ድረስ ብቻ ነው እዛ እንድንቆይ የፈቀደልን። ከዛ በኋላ ከቤቱ ያባረረናል። ይቺ ቢጫ ጸጉር እህትየው ደግሞ ይኸውልህ እዚህ ጋር የተቀባችሁን ያት አትሆንም። እንደሷት እውነተኛ እነሱ እንዳት አበባ አትመለስም አትበይኝ መሪያ። እውነተኛ እነሱ እንዳት አበባ አትመለስም አትበይኝ መሪያ። እንዴት አይነት አንገብጋቢ አበባ ናት እባክህ። እንደውም ብትፈቅድልኝ የእጅ አንገቷን አንቄ ብገላት ደስ ይለኛል። እሱ ምኞቴ ነበር። እች ማትረባ ከናን ወንድሜ አንተ እኮ በጣም ቆንጆ ነህ። ሴቶች የሚወዱት እና የሚፈልጉት እድሜ ላይ ነው ያለው። ቁመት፣ ሰውነት፣ እሱ መነጽር፣ መነጽርን የምታጸዳበት መንገድ፣ ይህ ግርማ ሞገስ፣ ኧረ ሁሉ ያንርሳት ወንድሜ። ጸጉሯም ሆነ ሁሉ ነገሯ ቀለም ብቻ ነው። ማለቴ አካባቢን ተመልከት እስኪ ወንድሜ ከናን፣ እስኪ ተመልከተው። አዎ፣ ምክንያቱም በዙሪያ ካሉት ውስጥ ከአንተ ፍቅር የያዛቸው ሴቶች አሉ ወንድሜ። እናሱም ብቻ አስታውስ እሺ። ምናሽት ምንድን ነው የምትሆኑ ወንድሜ? እኔ እንደዛ ያልኩ ትንሽ ዘና እንድትል ብዬ ነው እንጂ ምንም አይደለም። ምንም አስቤ አይደለም። አንቺም ብሎ አዝናኝ በውጭ ከዚህ ውጭ ልኝ ሴትዮ፣ በቃ ውጭ። እኔ ከውሊያ ውጭ ከማንም ሴት ጋር ልሆን አልችልም። አውቂ፣ ከራሴ አበባ ውጭ ሌላ አበባ በምንም ታምር ላሸት አልችልም። የማፈቅረው አንድ እሷና እሷን ብቻ። ይቅር እንድትይኝ ያደርግሻለሁ። እኔ አበባ ይቅር እንድትይኝ ያደርግሻለሁ። አንቺ ይቅር እንድትይኝ የሚያስፈልገው ነገር ሁሉ አደርጋለሁ። አበባዬ፣ አስፈላጊ ከሆነም አንቺ ይቅር እንድትይኝ ጠቅላላ ኢስታንቡል ላቃጥልሻለሁ። ፍቅሬ መሪያ፣ መሪያ ምንም ሁላ ላቃጥልሽ ይችላል። ትችላለህ ወንድሜ፣ ትችላለህ፣ ትችላለህ። የኔ አበባ፣ የኔ አበባ፣ የኔ አበባ። ኤፍሱን አታይን፣ ምንም እንኳን ወደ ችሎቱ በጣም ብዙ ጊዜ ብትጠሪም ግን እስካሁን አልመጣሽ። አሁን ከእህቴ ከባህር ጋር ሰላም ማለት ሰላም አውርደናልና ከመቼው የሚበልጥ ከእህቴ ጋር አሁን ሰላም ነን። ለዛ ነው ይሄ ችሎት ተዘግቷል ብዬ ያሰብኩትና ያልመጣሁት። ልጄ ብዙ ጊዜ ተጠርትሻል እኮ። ብዙ ጊዜ ወረቀቶች በአድራሻሽ ተልከውልሻል፣ አላይሻቸውም? እዚህ ብዙ ጊዜ ጠብቀንሽ ነበር፣ ግን አንዴም አልመጣሽም። አሁን ምንድን ነው የምናደርገው? ብዙ ከባድ ወንጀል ሰርተሻል። እስቲ ንገሪ፣ ምን እናደርግ? ወይስ ይሄ ልጅ ጨዋታ ይመስልሻል? ደግሞ ፋይልሽ ውስጥ ፎርጅት ሰርተሻል የሚል አለ፣ የስም ማጭበረበርም አለበት። አሁን ውሳኔ ባስተላልፍ ቢያንስ ለአምስት ዓመት እስር ቤት ትገቢያለሽ። ምን? አምስት ዓመት? ተናገሪ እንጂ አንቺ ልጅ። እንግዲህ ያው በፊት ቃሌን ስሰጥ የተናገርኩትን ነው አሁንም የምናገረው። ክቡር ዳኛ፣ አንተ የከሳሽ ጠበቃ ነህ እንዴ ወንድሜ? አዎ ክቡር ዳኛ። እሺ እንደዛ ከሆነ ጠበቃውን ደግሞ እንስማው። ክቡር ዳኛ፣ አሁንም የምንሰጠው ፊርማ
መጀመሪያ ክሱ ላይና አርሶ በተገኙበት የሰጠነውን ፊርማ ነው እንደግመው። ችሎቱ ላይ እንዳልተገኘች የታወቀ ነው እና ከፈቀዱልን ደንበኛ የተወሰኑ ነገሮችን ልትናገር ትፈልጋለች። እሺ ወይዘሮ ባህር እየሰማሁሽ ነው። እውነቱን ለመናገር ክሴ ላወርድ ነበር። ግን ምን አንቺ ምስጥ ግን ትቼዋለሁ። ምክንያቱም የእሱን አታይን ያደረገችውን ነገር አምኖ ለመቀበል ከባድ ነው። አዎ ምናልባት አሁን ለመቀየርና ጥሩ ሰው ለመሆን እየጣረች ይሆናል። ግን ይሄ የሰረቀችኝን አመታት አይመልስልኝም። ኤፍሱና ሳይን ትልቅ ውሸት በመዋሸት ሁሉንም ነገሬን ወስዳብኛለች። ጊዜን ሰርቃኛለች። ግማሽ ህይወቴን ሰርቃኛለች። ኤፍሱና ሳይን መጥፎና ክፉ ሰው ናት። ትልቅ ቅጣት ይገባታል ብዬ አስባለሁ። ለብዙ አመታት እስር ቤት መግባት ይገባታል። ሁሉም ይገባታል። ምን ባህር አታድርጊው ባህር። ልጅ ልወልድ ነው ባህር። እርጉዝ እኮ ነኝ። አታድርጊው። እርግጠኛ ነኝ ክቡር ዳኛ፣ እኔ እንዳሰቃየች ማሰቃየት እፈልጋለሁ። የመጨረሻ ውሳኔ በቱርክ ህግ አንቀጽ 147 መሰረት ለአምስት ዓመት ከአስር ወር እስር አስጠቅባታለሁ። አይሆንም፣ አይሆንም፣ አይሆንም። እሺ እሱን አትፍሪ፣ እኔ ጓይ ጠይቃለሁ። አንቺ ውሸታም ቆሻሻ፣ እህትሽ እኮ ናት። ምን አደረገችሽ? ትንሽ እንኳን እፍረት የሚባል ነገር የለሽም። እገልሻለሁ፣ እገልሻለሁ አንቺ ቀጫጫ። አለበለዚያ አባርራችኋለሁ። ይህ ፍርድ ቤት እኮ ነው። ቅዠት ነው። ወይኔ አምላኬ፣ ቆይ አሳይሻለሁ አንቺ ቀጫጫ። እኔ እኮ በጣም ተጎድቼ ነበር። ልጅ ላጣ ነበር። አንተ የከሳሿ ጠበቃ ነህ እንዴ? አዎ ክቡር ዳኛ። እሺ እነዛ ከሆነ እንስማ። ክቡር ዳኛ፣ ደንበኛዬ በመጀመሪያው ክስና ከዛ እርሶ በተገኙበት በማንነት ማጭበርበር፣ በስም ስርቆት፣ ማታለል በኤፍሱና ታይል ላይ ክስ መስርታ ነበር። ግን አሁን ደንበኛዬ ኤፍሱና ታይል ላይ ያቀረበችውን ክስ አንስታለች። ክሱን እያነሳን ነው ክቡር ዳኛ። የምትይው ነገር አለሽ ወይዘሮ ባህር? ኤፍሱና ታይም በሰጠችው ቃል ላይ እውነቱን ተናግራለች ብዬ አምናለሁ። በመጀመሪያው ችሎት ቃል ስትሰጥ በተናገረችው መሰረት በእናቷ በኑራን ዴሜክሪ እቅድና ተጽዕኖ ስር ስለነበረች የምታደርጋቸውን ነገሮች ተገዳና ባለማወቅ ነበር ስታደርጋቸው የነበረው ብዬ አምናለሁ። ልጄ ጻፍ
የመጨረሻ ውሳኔ። ከሁለቱም ወገኖች ቃል ከተቀበልን በኋላ የከሳሽ ጎን ክሱን ለማውረድ በመፈለጋቸውና ዝርዝሩ የውሳኔው መዝገብ ላይ ተጽፎ ይዘጋል። በወንጀሉ ተጠቂ የሆነችው ከሳሽም ክሷን ሙሉ በሙሉ አውርዳለች። ስለዚህ በቱርክ ሕግ አንቀጽ 73 ህዝባር 4 መሰረት ክሱ ተዘግቶ ፋይል ይደረጋል። እናም ተከሳሽ ከዚህ በኋላ ሌላ ችሎት ሳትጠራ በነፃ ተለቃለች። ችሎቱ ተዘግቷል። ተመስገን አምላኬ፣ ተመስገን የኔ ጌታ። እና በቃ ይሁን። አመሰግናለሁ። እንኳን ደስ አለሽ ኦርዳ። ናክስቴ ልጄ፣ ትክክለኛውን ነገር ነው ያደረግሽው። ኤፍሱን ጥሩ ሰው እንደሆነች ተረዳሻት፣ እድል ሰጠሻት።